ሰላም ጤና ስጥልን የተከበራችሁ ተመልካቾቻችን ይህ ግሎባል ሚራክል ሚኒስትሪ ጂኤምኤም ቴሌቪዥን ነው ያለቱ መረጃ ይዘንናችሁ ቀርበናል በቅድሚያም አርስተ ዜናዎችን እንገራችሁ 23 ሚሊዮን ብር የሚገመት የመድኃኒት የህክምና መገልገያዎችና የህክምና መሳሪያዎች ድጋፍ ተደረገ ከሀገር ውስጥ ጠቅላይ ሚኒስትር አብይ አህመድ የአሜሪካ ሴናተር ጂም ኢንሆፈን ተቀብለው አነጋገሩ በለንደን እና ጣሊያን በተካሄደው የተለያየ ሩጫ ውድድሮች ኢትዮጵያ አሸነፈች መረጃዎቹን እየመራ ወደ እናንተ የማቀርበላችሁ እኔ ተመስገን መንግስቱ ነኝ ወደ ዝርዝሩ ስናልፍ በቀድሚያ የምናገኘው መፈሳይ ክንውኖችን ይሆናል 23 ሚሊዮን ብር የሚገመት የመድኃኒት የህክምና መገልገያዎችና የህክምና መሳሪያዎች ድጋፍ ተደረገ ተጨማሪ መረጃ አለን ድጋፉ የተገኘው በአሜሪካ ካሊፎርኒያ በሚገኘው ዲን ኦፍ ዘ ኪንግደም ሚኒስትርስ ከተሰኘ ተቋም ሲሆን በሀገራችን በጸጥታ ችግር ምክንያት ጉዳት ለደረሰባቸው ተቋማት ማቋቋሚያ የሚውል መሆኑን የተቋሙ መሪ ፓስተር ታምራት ኃይሌ ድጋፉን ባስረኩበት ስነ ስርዓት ላይ ተናግረዋል መንግስት ባቀረበው ጥሪ መሰረት ድጋፉን በማሰባሰብ በሳክራሚንቶ ካሊፎርኒያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በተገኘ የገንዘብ ድጋፍ መድኃኒቶችንና የህክምና መገልገያ ቁሶችን ለማጓጓዝ መቻሉን ፓስተር ታምራት ገልጸዋል ሀገራችን በተለያዩ ተፈጥሯዊና ሰው ሰራሽ ችግሮችን ሳቢያ የጤና አገልግሎት አስተጣጥ ፈተና ያጋጠመው መሆኑን ያስታወሱት የጤና ሚኒስትር ዶክተር ሊያ ታደሰ ድጋፉን በኢትዮጵያ መድኃኒት አቅራቢዎች አገልግሎት ግቢ በተረኩበት ወቅት ነው ጤና ሚኒስትር ያጋጠመው ችግሮችን በመቋቋም የጤና አገልግሎትን ከማሻል ባለፈ ተንቀሳቃሽ የህክምና አገልግሎት መስጠት ላይ እንደሚገኝ ዶክተር ሊያ ተናግረዋል የተገኘው ድጋፍ በቅጭት የወደሙ የህክምና ተቋማት መልሶ ለማቋቋም ለድንገተኛ ህክምናና የጋንዲ ሆስፒታል አገልግሎትን ለማሻል እንደሚውል ዶክተር ሊያ አሳውቀዋል ድጋፉ ለደረገው ለዲን ኦፍ ዘ ኪንግደም ሚኒስትርስ በጤና ሚኒስትርና በተገልጋዩ ማህበረሰብ ስም ዶክተር ሊያ ምስጋና በማቅረብ ድጋፋቸው እንዲቀጥልም ጥሪ ማቅረባቸው ከሚኒስትሩ ያገኘው መረጃ ያመለክታል በዎች ኤንድ ፕሬ ኢንተርናሽናል ሚኒስትሪ የተዘጋጀ ሻይን አፍሪካ 2022 የሚል ስያሜ ያለው ጉባኤ ተካሄደ በቴሌም ደረጃ ተጨማሪ መረጃ አላት መስከረም 19/2015 በሸራተን ሆቴል በተደረገው በዚህ ጉባኤ ከሀገር ውስጥና ከውጭ ሀገራት የመጡ የቤተ ክርስቲያናትና መንፈሳዊ ተቋማት መሪዎች ተሳትፈውበታል በጉባኤው መክፈቻ ላይ የዋች ኤንድ ፕሬ ኢንተርናሽናል ሚኒስትሪ መስራችና ፕሬዝዳንት ቢሾፕ ጌታነ እኛ ራይና ጥሪ ያለንን በማለት ተናግረው አፍሪካ በብዙ የተጠቃችና የተበዘበዘች ናት አሁን ግን ጊዜው አንድ የምንሆንበት ለአንድ ራይ የምንቆምበት በአንድነት የምንጸልይበት ነው ብለዋል በስብሰባው ላይ ንግግር ያደረጉት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀምብሩ እኛ በመድረ ያለነው ወንጌልን ለመስበክ ነው የኢየሱስ ክርስቶስ ወንጌል ለሀገራችን ለአፍሪካ እንዲሁም ለመላው ዓለም የትኛውም ችግር መፍትሄ ነው በማለት ተናግረው ይህን ለማድረግ ደግሞ ጸሎት እጅግ አስፈላጊ ነው ስለሆነም በአንድነት ሆነን በጸሎት መቆም አለብን ብለዋል ካውንስሉ በማንኛውም ረገድ ከዋች ኤንድ ፕሬ ኢንተርናሽናል ሚኒስትሪ ጎን ይሆናል ብለዋል በጉባኤው ላይ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዶ እንዲሁም የአፍሪካ ባፕቲስት ቤተክርስቲያን ጠቅላይ ጸሐፊ ኤትግባ ማቲቦ ግሊኒኮ ንግግር ያደረጉ ሲሆን በዶክተር ገለታ ሲሞሶ እና በዶክተር ልደቱ ዓለሙ አፍሪካ በመጽሐፍ ቅዱስ እይታ እንዲሁም ክርስትና በኢትዮጵያና በአፍሪካ በሚል ርዕስ ጥናታዊ ጽሑፍ ቀርቧል በቀረበው ጥናታዊ ጽሑፍ ላይ ከተሳታፊዎች ጋር ውይይት የተካሄደ ሲሆን በመጨረሻም ስብሰባ በጸሎት ተጠቃልሏል። የዲን ኦፍ ዘ ኪንግደም ሚኒስትሪ የቦርድ አባላትና ጋዜጠኞች በተገኙበት የድጋፍ ትርክክብ ስነ ስርዓት ተካሂዷል። መረጃው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ማህበራዊ ትስስር ገጽ ላይ ያገኘ ነው። ተመልካቾቻችን መረጃዎቻችን እንደቀጠሉ ሲሆን አሁን ደግሞ ወደ አገራዊ ክንውኖች እናልፋለን። ጠቅላይ ሚኒስትር አብይ አህመድ የአሜሪካ ሴናተር ጂም ኢንሆፈን ተቀብለው አነጋገሩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው በኩል ሴናተር ጂም ኢንሆፈን ወደ ኢትዮጵያ በድጋሚ እንኳን ደህና መጡ ብለዋል። መንግስት ያቀረበው ሀገራዊ ጥሪ ተከትሎ በውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከ1.5 ሚሊዮን ዶላር በላይ መሰብሰቡን የኢትዮጵያ ዲያስፖራ አገልግሎት አስታወቀ። ገንዘቡ የተሰበሰበው መንግስት ያቀረበው ሀገራዊ ጥሪ ተከትሎ ባለፉት 2 ሳምንታት በኢፌዴሪ ሚስዮናዊዎች አስተባባሪነት በተከናወነ የሀብት ማሰባሰብ ሂደት ነው። በመጨረሻም ዜና አትሌቲክስ። በለንደን የማራቶን በጣሊያን የግማሽ ማራቶንና የ10 ኪሎ ሜትር የሩጫ ውድድሮች ኢትዮጵያ በበላይነት አጠናቀቀች። በለንደን የተካሄደው የሴቶች የማራቶን ውድድር በአትሌት የዓለም ዘርፍ ኋላው አሸናፊነት ፍጻሜን አግኝቷል። አትሌት የዓለም ዘርፍ ርቀቱን 2 ሰዓት ከ17 ደቂቃ ከ25 ሰከንድ በሆነ ሰዓት በመግባት ነው ያሸነፈችው። በለንደን በተካሄደው የወንዶች የማራቶን ውድድር ደግሞ አትሌት ልዑል ገብረስላሴ ሁለተኛ እንዲሁም አትሌት ቀነኒሳ በቀለ 5ኛ በሆነ ውድድር አጠናቋል። እንዲሁ በጣሊያን በተካሄደው የግማሽ ማራቶን ውድድር የዓለም ሻምፒዮኑ አትሌት አምላክ ተወራ የቦታውን ሰዓት በማሻሻል ጭምር ነው ያሸነፈው። በተመሳሳይ በሴቶች አትሌት ብሩክታዊት ደግፈው አሸንፋለች። በወንዶች በተካሄደው የ10 ኪሎ ሜትር ውድድር ደግሞ አትሌት ሙክታር ኢንድስ ማሸነፉን የኢትዮጵያ አትሌቲክስ ፌዴሬሽን መረጃ አመላክቷል። ተመልካቾቻችን የዕለቱ መረጃ ከመጠናቀቃችን በፊት አርዕስተ ዜናዎቹን በድጋሚ እናስታውሳችሁ።
23 ሚሊዮን ብር የሚገመት የመድኃኒት የህክምና መገልገያዎችና የህክምና መሳሪያዎች ድጋፍ ተደረገ። ከሀገር ውስጥ ጠቅላይ ሚኒስትር አብይ አህመድ የአሜሪካ ሴናተር ጂም ኢንሆፈን ተቀብለው አነጋገሩ። በለንደን እና ጣሊያን በተካሄደው የተለያየ ሩጫ ውድድሮች ኢትዮጵያ አሸነፈች። ውድ የጂኤምኤም ቴሌቪዥን ተመልካቾቻችን ለዕለቱ የነበሩን የጂኤምኤም መረጃዎችን እነዚህ ይመስሉ ነበር። መረጃዎቹ ደግሞ አዘጋጅ ያቀርብኩላችሁ እኔ ተመስገን መንግስቱ ነበርኩኝ። ማንኛውም መፈሳይ ክንውን እንዲዘግብላችሁ የምትፈልጉ ተመልካቾቻችን ወይም ለሚኖራችሁ ማንኛውም አስተያየት ሆነ ጥቆማ ስክሪኑ ላይ በመታገኝስ ቁጥር አጭር የጽሑፍ መልእክት ታደርሱ ይችላሉ። ቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ይከተላሉ። ሰላም።